ሄሮቲ ምንድን ነው ሱሉ ለለደቴ ነው ይሄ ሁሉ ለምን አላት ወይ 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 ሄሮቲ ነኝን የለደት ቃዎች ሳይ እንዴት እንደቆጭ እስከዛሬ የት ነበርኩ ተሸውጃለሁ እንት አንቺ የለደት ማክበሪያ ቴክኖሎጂ ተቀይሮ የለም እንዴ እስቲ አብረም አቤት አይሽ ሄሩቴ እንዴ ድምጻለሁ አይ ሄሮኬ አያው ለልደት የገዛውት ብርቅ አይደለም አንተ ብርቅ አይደለም ትላለህ እንዴ እንዴ እንዳይነ ኮፊያ አይተታቃለ እንደዚህ አይነት ይሄ ብርቅ አይደለም እስኪ አርገው ይበቃል በቃል